ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ነገር ሰላም፣ እግዚአብሔር ይመስገን። እንግዲህ ሌላ ምን ይባላል? የምንሰማቸው መጥፎ ዜናዎች እንዳለ ሁሉ ያውችም በእኛ ላይ እስካልመጣ ጊዜ ድረስ አንዳንዴ ምንም አይመስለን ሰዎች አለ። ግን ኢትዮጵያ ውስጥ እየተፈጠረ ያለውን ችግር እንግዲህ ሁላችንም እናውቀዋለን። ብዙ የሚሞቱ እህቶች፣ ወንድሞች፣ እናቶች፣ አባቶች አሉ። ብሔር ከብሔር ጋር ግጭት እንዲሁም በተለይ በፖለቲካ ግጭት እየተፈጠረ እንደዚህ ብዙ ህዝቦች በየቀኑ በመቶ የሚቆጠሩ ህዝቦች እየሞቱ ያሉት ማለት ነው። እና እግዚአብሔር አምላክ ሰላሙን ይስጠን፣ ሰላሙን ያወርድልን ለማለት ነው የምፈልገው። ምክንያቱም በጣም በጣም እጅግ አሳዘን ጊዜ ይደርሰናል። በቃ እኔ ምን ለማለት እንደምችልም አላውቅም። እና እዚህ ጋር ለማሳሰብ የምፈልገው ዩቱበሮች እባካችሁ ስለ አንድነታችን እንዘምር። በተለይ ኢትዮጵያውያን በውጭም በሀገር ውስጥም የምትኖሩ ኢትዮጵያውያን ለአንድነት እንዘምር። ይሄ በጣም እንደነገርኳችሁ መስኪ ሁለገብ ዩቱበር ናቸው። ነገራችን በፀጉር ብቻ አይደለም እየሰራችሁ ያለ ስለ ሰላም ስትጀምሩ እንኳ የቪዲዮ መጀመሪያ ላይ ታይታላችሁ። ብዙዎቻችሁ ሰላምን ተመኝታ ለሞቱት የሞቱት ነፍስ ይማር ብላ አጽናንታ እንደዚህ ነው ወደ መጣችበት ሀሳብ የምትገባው ማለት ነው። እንግዲህ እንደምታዩት ቪዲዮዋን ማየት ትችላላችሁ። መግቢያዋ ላይ እንደምትል ማለት ነው። ፈጣሪ ይስጠን፣ እንዋደድ፣ እንፋቀር። መዋደድ የመሰለ ምንም ነገር የለም። በእውነት ሰውን በቋንቋው፣ ሰውን በማንነቱ፣ ሰውን በብሔሩ መጥላት የለብንም። ስለዚህ እግዚአብሔር አምላክ ፈጣሪ ወይም ደግሞ አላህ ወይ እግዚአብሔር ፍቅር ነው የሚያስተምረን አለ። ስለዚህ ፍቅርን ነው መማር ያለብን፣ ፍቅርን ነው መያዝ ያለብን። በሌላ በኩል ጥላቻ ደግሞ የሰይጣን ነው። ስለዚህ ሰይጣንን መከተል የለብንም። ፍቅር ሁላችንም ዩቱበሮች ልክ እንደ መስኪ ሁሉ ስለዚህ አንድነት እንዘምር። በቃ እኛ እኔ እንጃ በቃ በጣም እውነት በርች መስኪ ላላ ምንም ማለት አልፈልግም። በቃ እንደዚህ አንድነታችንን የሚያሳይ ቪዲዮ እንስራ። በቃ አማራ፣ ኦሮሞ፣ ትግራይ ምናምን እንደዚህ ተሰራ ምናምን ረፋ ትግሬ ረፋ አማራ ረፍ ምናምን ሳይሆን በቃ ስለ አንድነት እንዘምር። አንድነን ኢትዮጵያ ለመራሽ ላይ እንለያይ ብንል እኮ አንለያይም፣ ታውቁታላችሁ። ምክንያቱም ተጋብተው ተዋልደው የልጅ ልጅ ሁሉ አይተውበታል። አንዱ ብሄር ከአንዱ ብሄር ጋር ማለት ነው። እና መለየት እኮ አይቻልም፣ ምንለያ ብንል። ስለዚህ አንዳንድ ዩቱበሮች አላችሁን ታስባችሁ፣ ለምሳሌ ጂጂኪያ እኔ ብዙም እሷ አንቄ የምትባል ህብረተሰብ አንቄ ህዝብ አንቄ ምንድን ነው የሚባል አክቲቪስት ነው። እንደዚህ አይነት አክቲቪስት ከሆነ ይቅርብን፣ እውነት አክቲቪስት አንሆን። መስማት ስለምትችሉ ማለት ነው የምትለው ጥሩ አይደለም። እውነት ጥሩ የምንሰራ ሰዎች እንግዲህ ጥሩ የምትሰሩ ሰዎች እንድትበረቱ ነው የምፈልገው። እንዲሁም ብሄር ከብሄር የተጣሉ ሰዎች ደግሞ እንድትተው ተው፣ አይጠቅምም። ቀን መቀየሩ አይቀርም፣ መላወጡ ቀን መውጣቱ አይቀርም። እግዚአብሔር አምላክ ሞቶ ሞቶ ይህ ነው ደግሞ እንግዲህ አዲስ ቀን ይመጣል። ቤተሰብ ያደርጋል ዛ ቤተሰብ ያስተዛዝበናል። እና እባካችሁ መጥፎ የምትሰሩ ዩቱበሮች ከዚህ ተግባራችሁ ተቆጠሩ። በጣም እጅግ ከባድ ጊዜ እንዳይደርስ ነው። እና እግዚአብሔር ሆይ ምሕረት ይላክልን፣ ቸርነት ይላክልን ለማለት ነው የምፈልገው። እባካችሁ እንተሳሰብ፣ እባካችሁ እንተዛዘን። እውነት እኔ በጣም በጣም እኔ ውስጥ እየተነካ ነው። በቃ ምን አይነት ጊዜ የደረስ ነው። ኢቨን በእኔ እድሜ እንኳን ደስ የሚል ጊዜ ይደርሻለሁ። በቃ በጣም አሪፍ። ኢቨን ዩኒቨርሲቲ ተመርቄ እስከማወጣ የሚገርማችሁ ነገር ፖለቲካ ምን አይገባኝም፣ አላውቅም። በቃ ብሄር ምን አይገባኝም፣ ብሄር ማግኘት ማለት አይገባኝም። ብዙ ነገራችሁ እውነት ነው የምነግራችሁ። ምክንያቱም እኔ ኢትዮጵያዊ መሆናችን ብቻ ነው የሚገባኝ። ኢትዮጵያ ውስጥ ዜግነት ኢትዮጵያ ሲል ነው ትዝ እና አንዳንድ ማሰብሰብ ብሄር ብሄር ሲል ብሄር ውስጥ ማለት አስታውሳለሁ። ግን ያን ያክል እኔ በብሄር የሚያነታርክ ነገር በብሄር የሚያነጣጥል ነገር ግን እንደሌለ ነገር ነው የሚገባኝ። እውነት ነው የምነግራችሁ። እውነት እውነት በቃ እንደ አይነት ነገር አሁን ነው ፖለቲካ ምን እንደሆነ የገባኝ አሁን ነው። ብሄርስ ምንድን ነው ብሄር የሚለው በቃ አሁን ነው። ብሄርን ያነጣጥላል፣ ያጣላናል። ምንነትን ይዤ እኔ አልተማርኩም፣ አላውቅም። በቃ ምን ትሆናላችሁ እና ዩኒቨርሲቲ በተማርኩት ዩኒቨርሲቲ የሚገርማችሁ ዩኒቨርሲቲ አውቃላችሁ የብሄር ብሄረሰቦች ስብስብ ያለበት ተቋም ነው እና ከዛ ነው የወጣሁት። እንግዲህ ሶስት አመት ቆይታ ያለ ዩኒቨርሲቲ ላይ ሶስት አመት ቆይታ የሚገርማችሁ ኦሮሞ፣ አማራ፣ ቤንሻንጉል ጉሙዝ፣ አፋር የሌለ ብሄር የለም። እና ምን ላይ በምድር ነገራችሁ ምን ላይ ቋንቋችን ነው ያን ነው አይደል? ምን ላይ ነው የማምኑ ቋንቋ? በእርግጥ አንዱ አማርኛ ስናገር አንዱ ትግረኛ አንዱ አፈረኛ ኦሮምኛ፣ እሱ ብቻ እሱም ስንወለድ ያፋችን ብቻ ቋንቋ ብዬ ነው ያስኩት እንጂ እንደዚህ በብሔራችን ጣጠብ የሚከፋፈል ምናምን ብዬ አስቤ አላውቅም። እና እንግዲህ እግዚአብሔር አምላክ
መፍትሄ ሆነን ያምጣልን፣ ሰላሙን ያወርድልን የምንፈልገው እና ሁላችንም በየእምነታችን እግዚአብሔርን በጸሎት ስንጠይቅ ፈጣሪያችን በጸሎት ስንጠይቅ ምናት የምንፈልገው። እንግዲህ በዚህ በመቀጠል ብዙ ጊዜ እንኳን ማለት አያስደፍርም፣ ምክንያቱም ቻናል ከፈትኩኝ ትንሽ ቀን ስለሆነ ጋር ያስቆጠርኩት በዚች ትንሽ ቀን የለቀኳቸው ቪዲዮዎች አሉ። በዛ አጋጣሚ ይህን ቪዲዮ ስከፍት እንግዲህ እንደነገርኳችሁ ገንዘብ ሰራበት ፈልጌ አይደለም ዩቲዩብ የከፈትኩት፣ ግን ጥሩ ጥሩ የሚሰሩትን እና ማደንቃቸው ዩቲዩበሮች እንደምታውቁት ሰብስክራይብ እና ላይክ ለማድረግ ያው ቻናል መኖር አለበት። ኔ ዩቲዩብ ቻናል መክፈት እንዳለብኝ ያው ታውቃላችሁ። ሰብስክራይብ ለማድረግ ጂሜል መክፈት ነበረብኝ እንደዚህ እና እሱን ከፍቻለሁ። ማለት ስከፍት ግን እንዳነገርኳችሁ ገንዘብ ልሰራበት ፈልጌ አይደለም። እንግዲህ እሱ ወደፊት ስራበት የሚለውን ፈጣሪ ነው የማያውቀው። እናንታችሁ እንግዲህ እንድሰራበትም እንዳልሰራበት የምታደርጉት ማለት ምክንያቱም ሰብስክራይበር እና ቻዋሪ ካልሞላ እንደፈቅት ዩቲዩብ ህግ ስላለ ወደ ገንዘብ አይገባም ማለት ነው። ግን እሱም ባለሆነ ትልቁ ተስፋዬ ግን እነዚህ ጥሩ ጥሩ የሚሰሩ ዩቲዩበሮችን በቃ ላይክ ለማድረግ ሰብስክራይብ ለማድረግ ፈለግኩ። በቃ ጥሩ ስለሆነ ስለተመቹ ማለት ነው እና ኮሜንትም ለመስጠት ፈለግኩ። ምንም ለማድረግ የግድ ቻናሉን መጠቀም አለብኝ ማለት ነው እና በዚህ አጋጣሚ ቻናል ከፍቻለሁ ለማለት ነው ፈልገው አንድ ቪዲዮ ሰርቻለሁ በምስጋና ዙሪያ ምናል ሁለት፣ አንድ በውበታችን ዙሪያ የምትሰራ አንድ ደግሞ በለቻናሉ ወይም ለቻናላችን እድገት የሚጠቅም ትምህርት እየሰጠን ያለ ወንድማችን በሱም ዙሪያ ሰርቻለሁ እና ለማለት ፈልጌ ነው። ጥሩ የሚሰሩ ሰዎችን ለማመስገን እንደነገርኳችሁ ላይክ ለማድረግ ያው ቻናሌን ከፍቻለሁ ለማለት ነው የምወደው። ግን በዚህ አጋጣሚ ደግሞ ይህን ቪዲዮ ታዩ እህቶች፣ ወንድሞች ሰብስክራይብ እንድታደርጉ ነው የምፈልገው። ምክንያቱም እኔ የምታበረታቱኝ ኮሜንታችሁን በማንበብ እንድታበረታቱኝ ነው ሰብስክራይብ እንድታደርጋለች እያስባለሁ። ቢሆንም ዛሬም መስኪቴ ጉዳይ ተጨማሪ ደግሞ ሌሎችን መመስገን አለብን። በመጡ ሰርቱ በኮሜንትም በቪዲዮ እየሰራ እናበረታታቸው። በቃ ይጠቅማቸዋል። እውነት የምላችሁ ሌሎች መጥፎ ስራ የሚሰሩትን ደግሞ እንዲመለሱ ኮሜንት እናርጋቸው። ግን በዛው ደግሞ ጥሩ ስራ የሚሰሩትን ደግሞ እንደነገርኳቸው ማበረታታት አለብን። በቃላትም በኮሜንትም ቪዲዮቸው ላይ የገባን ኮሜንት በመስጠትም ቪዲዮ በመስራትም በነሱ ዙሪያ ማበረታታት አለብን የሚል ሀሳብ አለኝ። እንግዲህ ከመስጊድ በተጨማሪ አሁንም በጽብራችን ላይ ለውጥ እንዲመጣ እየሰራች ያለች እና ለውጥ እንዳለውም እየጠቆመችን ያለች እህታችን አንድ ልጃዬ ስሜ፣ እሷም ጥሩ እህታችን ነች። እሷም ለጸባች መጠቀመውን ትሪትመንት እንዴት ጸብራችን መንከባከብ እንዳለብን አይደለም ጸብራችን ብቻ እሷ በፊታችን ቆዳ ዙሪያ የምትሰራልን እህታችን ናት ማለት ነው። እንደምታዩት እንግዲህ ይህን ፊት ትንሽ ችግር ያለበት ፊት ነው ያለ ማለት ነው። እንደዚህ ነጠብጣቦች ይበዙበታል። ጽድት ያለ ፊት ቆዳ የለኝም እና ለፊት ይጠቅመኛል ብዬ እየተከተልኳት ያለ ልጄ ስሜ ነው። እንግዲህ ልጄ ስሜ ምን ነገሮች ለቆዳ ለደረቅ ቆዳ ለወዛማ ቆዳ እንዲሁም ነጠብጣቦች ብላክ ስፖት የሚባሉት እነሱ እነሱ ላለበት ሰዎች ምን አይነት መጠቀም የሚለውን እንግዲህ እያየሁ ነው ማለት ነው ያለውን እሱ ላይችንም በፊት ለውጥ አመጣለሁ ብዬ አስባለሁ። በጸጉሬ ላይ ግን ለነገርኳቸው በጸጉሬ ላይ እጅግ አሪፍ የሚባል ለውጥ እያሳየኝ ነው። መስኪን በመከታተል ማለት ነው። መስኪኖችን ና ሁሌ ምሳ ለመሰግናት ማላልፈው በጸጉሬ ዙሪያ ነው። እዚህ ተጨማሪ ግን ምልጃዬ ነው። በፊቴ ላይ አሪፍ የሆነ ለውጥ ካየሁ እንግዲህ ምልጃዬ ስለሌለኝ ቪዲዮ ስላለው ምክንያቱም እኔ ስለሰራው በእርግጥ ምንም እንዳይመስላችሁ ይችል ይሆናል። በቃ ቢያንስ የድርሻዬን ተወጥቻለሁ። እኔ ታንኪዩ እያልኩ ነው ቪዲዮ እየሰራሁ ታንኪዩ በርቱ ቀጥሉ እያልኩ ስለሆነ እንደዚሁ ለምጃይም ቪዲዮ የሚሰራ ነው። ምክንያቱም በቴሌ ለውጥ ካየው ማለት ነው። እንግዲህ ገና ሀሳቸው ማድረግ ያለሁት የምጠቀማቸውን ነገሮች እየለየው ነው። ለእኔ ፊት የሚስማሙ ክሬሞችን የተፈጥሮ ናቹራል የሆኑ ክሬሞች ማለት ነው በቤት ውስጥ በማዘጋጀት መጠቀም ፈልገው እንደኔ ሱቅ ላይ ነገራችን ላይ ያልሞከርኩት ነገር የለም። ለነቱ ለውጥ እናያለን፣ ግን ተመልሰው የመተካት ነገር ያሳያሉ ማለት ነው። እና እኔ ዘላቂ የሆነ ውጤት ስለምንፈልገው ናቹራል የሆኑ ነገሮችን በመጠቀም እንግዲህ ውጤት አመጣለሁ ብዬ እሰራለሁ። ለማለት የምፈልገው ሌላው እዚህ ቀጥዬ መናገር የምፈልገው እንደነገርኳችሁ እኔ አዲስ ነኝ። በቻናል አዲስ ስለሆንኩኝ እንግዲህ በኮሜንታችሁ እንድታበረታቱኝና መጀመሪያ የሚቀድመው ሰብስክራይብ ነው። እሱ ሰብስክራይብ በማድረግ መጀመሪያ ቤተሰብ እንድትሆኑ መቀጠል እንዲህ ላይክ ኮሜንት ሼር በማድረግ
በተለይ ኮሜንት ላይ የሚጽፋቸው ነገሮች ለእኔ ይጠቅመኛል። እኔ ብዙ ጊዜ አንድ ቪዲዮ ሲሰራ ቪዲዮ ሳይሆን የሚመለከት ግልጽ ብነግራቸው ማለት የተሰሩ ቪዲዮዎች ያለፉ ቪዲዮዎችን በሚመለከትበት ሰዓት የተሰጣቸውን ኮሜንት ነው ማለት ገብታችኋል። ኮሜንት ለዛ ሰው ቪዲዮ ለሰራው አካል ይጠቅመዋል። የሚጠቅመውን ነገር ወስዶ ይሰራበታል፣ ይበረታታበታል። እንዲሁም መጥፎ የሆኑ በርግጥ ከኮሜንቶች ሁሉ ኮሜንት አነስት እንችላለን። አንዳንዴ የሚሳደቡ ስለሚኖሩ ማለት ነው። እንደምታውቁት ጥሩ እየሰራህ የሚሳደቡ ሰው ሳሉ እሱ የሞራልን ለመጉዳት ነው። እሱ ምን ማድረግ ይቻላል። ነገር ግን ይጠቅሙናል የምንላቸውን ኮሜንቶች ግን እየመረጥን እየወሰድን ብንጠቀምባቸው ጥሩ ስለሆነ ኮሜንት ለሰው ልጅ በጣም በጣም አስፈላጊ ነው። ኮሜንት አንብቦ የግድ የተሰጠን ኮሜንት ተቀብለን ማስተካከል ያለብን እንድናስተካክል፣ መቀጠር ካለብን ደግሞ በዛው እንድንቀጥል የሚያበጣት ስለሆነ እና ኮሜንት በተጻፈልን እኔ እጅግ እጅግ ከምንም በላይ እንዲሁ ኮሜንት በጣም ላይክ እንዳለ ሆኖ ኮሜንት በራሽ ላይ ኮሜንት ጥሩ ኮሜንት ከሆነ የላይክ መግለጫ ነው። ላይክ አደረክንለት ኮሜንት ላይ ላይክ ያደረክበት ብትጽፍ ያው ላይክ እንዳደረጋችሁ ነው የምንቆጥረው። ኮሜንት ላይ ብትገልጹልኝ ግን የበለጠ ለእኔ ላይክ ስታደርጉ በምን በምንድን ማለት ለምሳሌ ያ ቪዲዮ ሲመቻችሁ ላይክ ታደርጋላችሁ አይደለም? ይህ ያልሰተመቻ ቀጤበት ብላችሁ ኮሜንት ሰጡኝ እኔ ያማት ላይክ አደርጋችሁታል ማለት ነው ለእኔ። እነሱ ከምን በላይ ወንድሞች ኮሜንት ላይ ሀሳባችሁን ብትገልጹ ለማን ለእኔ ብቻ ሳይሆን ለማንኛውም ዩቱበር ቪዲዮ ስትወግት ኮሜንት ታስቀምጥላቸው አሪፍ ነው። ላይክም ላለው ምክንያቱም አድርግ ይቻላል። ነገር ግን ኮሜንት ላይ ሲጻፍ ደግሞ ጥሩ ነው፣ ምክንያቱም በርታ፣ ቀጥይበት ጥሩ ነው። እንደዚህ ሲነበብ ዋው ላይክ ምንም አንዳንዴ ቪዲዮ እንኳን ሳንጨርስ ላይክ አድርገን እናልፋለን። እሱ ምን የለበትም ቪዲዮውን ጨርሰን ላይክ ማድረግ ያለብን ላይክ እንድናደርግ እና እንደነገርኳችሁ ኮሜንት ላይ ብናሳውቅ ጥሩ ነው። ድክመት ካለው ድክመታችን የምናረምበት ስለሆነ ኮሜንት ከምንም በላይ ትልቅ በእኔ ትልቅ ቦታ አለው እና ኮሜንት ላይ ብታስቀምጡልኝ እኔ እጅግ እጅግ ከምንም በላይ ደን በላይ ደስተኛ ነኝ። መጥፎ ኮሜንት እንግዲህ የአይነት ግኝት ፊል አላደርግ ሆነት ምናልባት ምክንያቱም ሁሉም ሰው አንድ አይደለም አስተሳሰብ በአንዱ ሚመቸው ለአንዱ ላይመቸው ይችላል። ብዙ ነው እና የአይነት ያክል ኮሜንት ላይ ስለተጻፉ መጥፎ ነገሮች ያን ያክል ፊል አላደርግም። ቀባል ሁሉ መጠሰብ ማለት ነው። እንግዲህ በተረፈ እንደነገርኳችሁ ሰብስክራይብ ያለ እንደምታዩት ነገሮቻችን ላይ ምስሉ ካላችሁ እንግዲህ ሰብስክራይብ እንደምታዩት ገና 0.00% ላይ ያሉት ነው። ሰብስክራይብ ሪ እንዲያድግልኝ ሰብስክራይብ ምታደርጉኛ ብዙ ለጓደኞቻችሁ ሰብስክራይብ እንዲያደርጉ ተስላለፍ የሚፈልገው። በተረፈ የዛሬ ቪዲዮ ይህን ይመስላል። እንግዲህ ትናንትራሽ መልእክት ባለች ሰዓት ላስተላልፍ ፈልጌ ነው። በተረፈ እግዚአብሔር አምላክ እውነት ከምንም በላይ ግን እንድንጸልይ በየነታችን እንጸልይ። በተለይ ኢትዮጵያ ውስጥ ያላችሁ ታውቁታላችሁ። በእናንተ እንዲህ መስሎት አይችልም። በአራቱ ማዕዘን በኢትዮጵያ በአራቱ ማለት ይቻላል በአራቱ አቅጣጫ እንደምታውቁት ብዙ ነገሮች እኛ መሀል ሀገር ያለን ሰዎች የሚያደግበት ብቻ አንስብ። እኛ ጋር መሀል ሀገር ባህር ዳር አካባቢ ምንም ችግር የለም። ምንም በቃ በሰላማት ምስል። ነገር ግን በኦሮሚያ ክልል፣ በትግራይ ክልል፣ በመተከል አካባቢ ብዙ ቶች ወንድሞች እያለቁ ነው። ሁላችንም ጽምት ማድረግ ፈጣሪያችን የሚለውን መሰላም እንደሆን ክልል ይህም ለማለት ፈልገው። ለዛሬ ያለኝ ሰዓት አጭር ስለሆነች ይበቃኛል። ደህና